ጥሩወርቅ ሞገስ እባላለሁ። በአውሮፓ ህብረት ለ14 ዓመታት ሰርቻለሁ። የአውሮፓ ህብረት እንግዲህ በተለያዩ አካላት ነው አዲስ አበባ ውስጥ የሚወከለው። አንዱ ከኢትዮጵያ ጋር ያለውን ስራ የሚሰራበት ይሄ አሁን የምንገኝበት ቢሮ ነው። ዴሊጌሽን ኦፍ ዘ ዩሮፒያን ዩኒየን ቱ ኢትዮጵያ ይባላል። ዋና ስራው ከኢትዮጵያ ጋር የፖለቲካና የኢኮኖሚ ትብብሩን ማሳደግ ነው። ሌላኛው ቢሮ የዴሊጌሽን ኦፍ ዘ ዩሮፒያን ዩኒየን ቱ አፍሪካን ዩኒየን የሚባል ወደ ሳር ቤት አካባቢ ሌላ ቢሮ አለን። የእነሱ ደግሞ ዋና ስራቸው በአውሮፓ ህብረትና በአፍሪካ ህብረት መካከል ያሉ ተግዳሮቶችን ወይም ግሎባል ቻሌንጆችን አብሮ በትብብር መቅረፍ ነው። ሌላኛው የዩሮፒያን ኢንቨስትመንት ባንክ ነው። እነሱም እዚሁ ግቢ ውስጥ ነው የሚገኙት። የእነሱም ዋና ስራቸው ኢንቨስትመንት ጋፕን በማለፍ ብልጽግናን ማምጣት ነው ማለት ነው። ሌላ ደግሞ የሁማኒታሪያን ኤድ የሚሰጥ ቢሮ ወይም ሰብአዊ እርዳታ እዚሁ ከኛ ዝቅ ብለው ሌላ ኦፊስ አለ። እነሱ የኢትዮጵያን ህዝብ ሁማኒታሪያን ቻሌንጅ የሚያግዙ ናቸው ማለት ነው። እንግዲህ የአውሮፓ ህብረት በኢትዮጵያ ከተመሰረተ 49 ዓመታትን አስቆጥሯል። በእነዚህ 49 ዓመታት የአውሮፓ ህብረት ከኢትዮጵያ መንግስት ጋር በመተባበር የተለያዩ የሀገሪቷን ተግዳሮቶች በመቅረፍ ሲሰራ ቆይቷል ማለት ነው። በአሁን ጊዜ ግን የአውሮፓ ህብረት የሚያተኩርባቸው ሴክተሮች እንደ ሰላም፣ ፍትህ፣ ጤና፣ ትምህርት እና እንዲሁም ግሪን ዲልን ላይ ፎከስ አድርጎ እየሰራ ይገኛል። እኔ እዚህ በሰራውባቸው አመታቶች መካከል በጣም ደስ የተሰኘውበት ነገር ቢኖር ኮሚኒኬሽን ኮኦርዲኔተር በነበርኩበት ጊዜ የፋና ጋዜጠኞችን በመያዝ በሀገሪቱ የተለያየ ክፍሎች ላይ በአውሮፓ ህብረት ድጋፍ የሚሰሩ ፕሮጀክቶችን መጎብኘት ነበር እና ጎብኝተን የተለያዩ አጫጭር ታሪኮችን ሰርተን በብዙ በኢትዮጵያውያን ች ላይ ያመጣውን የህይወት ለውጥ የሚያሳዩ አጫጭር ታሪኮች ተሰርተው በቴሌቪዥን፣ በሬዲዮ እንዲሁም በማህበራዊ ሚዲያ ሲተላለፍ ነበር እና ይህም ለራሴም እንዲሁም ገንዘቡን ለሚሰጡትም ለሌሎችም ተመልካቾች በጣም ትልቅ ደስታ የፈጠረ ነበር። ከተሰሩት ቪዲዮዎች መካከል ደግሞ አንዱ የአየር ንብረት ለውጥ ላይ የተሰራው ፕሮጀክት ወይም ትንሽ ቪዲዮ፣ አጭር ቪዲዮ የአውሮፓ ህብረት ሄድኳርተር በአመት አንድ ጊዜ ለሚያደርገው የኮሚኒኬሽን ኤንድ ቪዚቢሊቲ አዋርድ ከ49 ዓለም ላይ ካሉ የኢዩ ዴሊጌሽን ኦፊሶች መካከል ተመርጦ ተሸላሚ አድርጎናል ማለት ነው። ይህም ደስ የሚያሰኘኝ ነገር። አመሰግናለሁ።